አሳይን እያሉ ነው ማለት ቦታው ምቹ አይደለም ግን አንድ ፓካድ ሰራለሁ ኤርፎናችሁ አዎ በዚህ ጫማ አንቺ ነሽ ፓካድ የምትሰሪው ተመልካቾቻችን እንግዲህ ትንሽ ተጠንቀቁ እግሯ ከባድ ነው ዝቅ ይያላችሁ እንዳትጎዱ attention attention acrobatation banana collection ከባድ ነው በነገራችን ላይ ያው ከልጅነት ጀምሮ ሰላደከበት እንጂ እኔ አሁን የሶስት ልጆች እናት ነኝ እኮ እሱ ደግሞ ከባድ ነው በጣም